عربنا كما لك ميقو بسوء قدوس عباتاتشن أبونا ماتياس كداموي فاتريارك رسالي كان باباسات زي إثيوبيا يكا باباس زاكسوم ويشاجي زمن ورتك لهايمانوت بسوء أبونا تيتروس دكتور يكدو سينودوس واناس آفيننا የኒውዮርክ እና አካባቢው ሀገረ ስብከት ሊቀ ጳጳስ እንዳልሆ ነው ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ብፁዓን አበው ሊቃነ ጳጳሳት ክቡር ሊቀ አእላፍ በላይ መኮንን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ምክትል ስራ አስኪያጅ የተከበራችሁ የመንበረ ፓትርያርክ ጠቅላይ ቤተ ክህነት የመምሪያና የየድርጅት ኃላፊዎች ክቡር ሊቀ ትጉሃን ቀሲስ ታጋይ ታደለ የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላላ ጸሐፊ ክብራን የልዩ ልዩ ሃይማኖት ተቋማት ተወካዮች ክብር ሊቀ ማእምራን የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ የአዲስ አበባ ሀገረ ስብከት የስራ ኃላፊዎች የአድባራትና የገዳማት አስተዳዳሪዎች ክብራን የኢትዮጵያ ጀግኖች አርበኞች ማህበር አባላት ክብራን አምባሳደሮችና የዲፕሎማቲክ ማህበረሰብ አባላት የሰንበት ትምህርት ቤት አባላት ምእመናንና ምእመናት በአጠቃላይ በዚህ ታላቅ የቤተ ክርስቲያን በዓል ላይ ተገኝታችሁ እያከበራችሁ ያላችሁ የቅድስት ቤተ ክርስቲያን ልጆች ከላይ እንደተገለጸው የፓትርያርኮች የሊቃነ ጳጳሳት ወኤጲስቆጶሳት በአጠቃላይ የውሉደ ክህነት ሲመት ቤተ ክርስቲያንን እንድናገለግልበት ማህበረ ምእመናንን በሃይማኖት እንድናጸናበት ስለ ክርስቶስ የሚሰጥ ነው። ሲመቱ ማገልገያ እንጂ መገልገያም አይደለም። ለዚህም ነው የብፁዕ ቅዱስ አባታችን በዓለ ሲመት በዓለ ቤተ ክርስቲያን ሆኖ እየተከበረ ያለው። ብፁዕ ወቅዱስ አባታችን ከሁሉ አስቀድሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በደሙ የዋጃትን ቤተ ክርስቲያን እንዲመሩ ኦርቶዶክሳዊ ተዋህዶ እምነታችንን እንዲጠብቁና እንዲያስጠብቁ መመናንን እንዲያስተዳድሩ በመንበረ ሐዋርያት ለተሰየሙበት 11ኛ ዓመት በዓለ ሲመቶ አምላካችን እግዚአብሔር በሰላምና በጤና ጠብቆ ስላደረሰ ደስታችንንና መልካም ምኞታችንን በመንበረ ፓትርያርክ ጠቅላይ ቤተ ክህነት ስም እየገለጽ እንኳን አደረሰው እላለሁ። በሶስት ቅዱስ አባታችን 34 ዓመታትን በሊቀ ጵጵስና 11 ዓመታትን ደግሞ በፕትርክና ማገልገሎን ስናስብ ያገልግሎት ዘመናትን የሰጠውን አምላካችንን እግዚአብሔርን እናመሰግነዋለን። በዓለ ሲመቱም የቤተ ክርስቲያን በዓል በመሆኑ ብፁዓን አበው ሊቃነ ጳጳሳት ወኤጲስቆጶሳት ሊቃውንት ካህናት ምእመናንና የክብር እንግዶች የመንግስት ባለስልጣናት በዚህ ታሪካዊ ካቴድራል ተሰባስበን የባዓሉን ባለቤት ብፁዕ ወቅዱስነቶን እንኳን ለ11ኛ ዓመት በዓለ ሲመቶ አደረሰ እያል የመንጋው ጠባቂና መሪ አድርጎ በአበው መንበር ያስቀመጠልንን እግዚአብሔርን እናመሰግነዋለን። በሰለስቱ ምዕት ቀኖና እንደተደነገገው ፓትርያርኮችና ሊቃነ ጳጳሳት ለህዝቡ እንጂ በህዝቡ ስለማይሾሙ ለመንጋው የሚራሩ ናቸው። ለጌታ በጎች ራሳቸውንም ማሳለፈው ለመስጠት ለሲመታቸው ጊዜ በመሰዋው ፊት ቆመው ለአምላካቸው ቃል ኪዳን ይገባሉ። በዚህ አቋም ሲመት የተፈጸመባቸው ለታት በእኛ ብቻ ሳይሆን በመላ ኦርቶዶክሳውያን ዘንድ የቤተ ክርስቲያን በዓላት ተደርገው ይከበራሉ። የቅዱስነቶን በዓለ ሲመት በተመለከተም የሃታቢያተ ክርስቲያናት አባቶችና ዓለም አቀፍ ተቋማት ብፁዕ ቅዱስ አባታችንን እንኳን አደረሰው በማለት የደስታ መግለጫ መልእክት አስተላልፈዋል እያስተላለፉም ይገኛሉ። በዓሉ የታላቂቱ ቤተክርስቲያን በመሆኑም ደስታቸውን ይገልጻሉ። ቅድስት ቤተክርስቲያን ይህንን በዓል ላለፉት 65 ዓመታት በመከራም ሆነ በደስታ ጊዜያት ስታከብረው ኖራለች፣ ወደፊትም ታከብረዋለች። ምክንያቱም ከላይ እንደተገለጠው በዓሉ የቅድስት ቤተ ክርስቲያን በዓል ስለሆነ ነው። ብፁዕ ቅዱስ አባታችን ብፁዓን አበው ሊቃነ ጳጳሳት ክብራንና ክብራት የበዓላችን ታዳሚዎች ክብራን አምባሳደሮች
የልዩ ልዩ ሃይማኖት ተቋማት መሪዎች የዚህ ጉባኤ እድምተኞች ይህንን የቅድስት ቤተክርስቲያንን በዓል ስናከብር ሁለት ነገሮችን ማስተዋወስና ማስተዋል ይኖርብናል። እነዚህም አንደኛ ፍትረከናውና የቅዱስ ሲኖዶስ ምስረታ ወደ ሀገራችን የገባበትን ታሪክና የታሪኩን ባለቤቶች ማወቅና ይህንኑ ለትውልድ ማስተላለፍ ነው። ሁለተኛ ዛሬ ላይ ከፍተኛ ኃላፊነት የተሰጠንኛ ያበውን አሰረፍኖት ተከትለን እየሄድነውን የሚለውን አብይ ጥያቄ ለራሳችን መጠየቅና ማረም ያለብንን ለማረም መዘጋጀት ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተመሰረተችው በዓለም ቀዳሚ ሆና በአንደኛው መቶ ክፍለ ዘመን በ34 ዓመተ ምሕረት መሆኑን ቅዱስ መጽሐፍና የታሪክ መዛግብት ያስረዳሉ። በ325 ዓመተ ምሕረት በራሳችን ጠያቂነትና ፈቃድ በግብጽ ቅዱስ ሲኖዶስ ውሳኔና በቅዱስ አትናቴዎስ አንብሮተ እድ የመጀመሪያውን ሊቀ ጳጳስ አባ ሰላማ ከሳቴ ብርሃንን ካገኘችበት ጊዜ አንስቶ ወንጌለ መንግስትን በመላው አገራችን አስፋፍታለች። ለሀገራችን ነጻነትና አንድነት ለአፍሪካውያንም የነጻነት ምሳሌና ውበት ሆና አገልግላለች። አባቶቻችን ሊቃውንቱና የኢትዮጵያ ካህናት ለ1600 ዓመታት በግብጻውያን አባቶቻችን በሰላምና በፍቅር ሲገለገሉ ነበር። ሆኖም ግን የቀኖናውን መንገድ ተከትለው ኢትዮጵያውያን አባቶች በመንበሩ እንዲሰየሙ ጥያቄውን ለማቅረብ አልወዘኑም። ታሪክ እንደሚያስረዳን እንደ አጼ ካሌብና አጼ ዮሐንስ የመሳሰሉት ነገስታት ጥረት በታሪክ መዝገብ ጎልቶ የተጻፈ ነው። ኢትዮጵያውያን በጊዜው ከነበረው ችግር አኳያ በራሳቸው ለመሾም ኃይሉም ብርታቱም ዕውቀቱም ነበራቸው። ይሁን እንጂ በሕገ እግዚአብሔር የሚመሩ ቀኖና ቤተ ክርስቲያንን ጠብቀው የሚያስጠብቁ ስለነበሩ ፈቃደ እግዚአብሔርን ደጅ ሲጸኑ ቆይተዋል። ኋላም ጊዜ ገቢር ለእግዚአብሔር ነውና በግርማዊ ቀዳማዊ አጼ ኃይለ ሥላሴ ከፍተኛ ጥረት በኢትዮጵያውያን ሊቃውንት እልህ አስጨራሽ መንፈሳዊ ተጋድሎ በ1951 ዓመተ ምሕረት በግብጽ ቅዱስ ሲኖዶስ ውሳኔ ግርማዊ ቀዳማዊ አጼ ኃይለ ሥላሴ በተገኙበት እጅግ በደመቀ መንፈሳዊ ስነ ስርዓት ካይሮ በሚገኘው ቅዱስ ማርቆስ ካቴድራል በብፁዕ ወቅዱስ አቡነ ቄርሎስ ስድስተኛ አንብሮተ እድ የመጀመሪያው ፓትርያርክ ብፁዕ ወቅዱስ አቡነ ባስልዮስ በፓትርያርክነት ተሾሙ። በወቅቱ ሂደቱ የአበው ሐዋርያትን ቀኖና የተጠበቀ ስለነበር ኢትዮጵያውያን የተሰማቸውን ደስታ ወሰን አልነበረውም። ግርማዊነታቸው ብፁዕ ቅዱስ ፓትርያርኩን አበው ሊቃነ ጳጳሳቱና ሊቃውንቱን አስከትለው ሀገራችን ኢትዮጵያ ሲደርሱ ህዝባችን እልል ብሎ ተቀብሏቸዋል። ብፁዕ ወቅዱስ አቡነ ባስልዮስን አረፍተ ዘመን ሲገታቸው የኢትዮጵያ ቅዱስ ሲኖዶስ ለመጀመሪያ ጊዜ ሁለተኛውን ፓትርያርክ ብፁዕ ወቅዱስ አቡነ ቴዎፍሎስን ቀኖናውን መሰረት አድርጎ መርጦ በመንበሩ ሰየመ። በእንዲህ መልኩ ቅድስት ቤተክርስቲያን የመንጋውን እረኞች አምስት ፓትርያርኮችን በመንበሩ ካስቀመጠች በኋላ ስድስተኛውን ፓትርያርክ ብፁዕ ወቅዱስነቶን የካቲት 21 ቀን 2005 ዓመተ ምሕረት በብፁዓን ሊቃነ ጳጳሳት በካህናትና ምእመናን በሰንበት ትምህርት ቤት ወጣቶች ተወካዮች መርጣ የካቲት 24 ቀን 2005 ዓመተ ምሕረት በቅድስት ሥላሴ ካቴድራል የቅዱስ ሲኖዶስ አባላት የመንግስት ተወካዮች የአሃት አብያተ ክርስቲያናት አባቶችና የሌሎች ቤተ እምነቶች ተወካዮች የልዩ ልዩ የዓለም አቀፍ ተቋማት መሪዎች በብዙ ሺህ የሚቆጠሩ ካህናትና ምእመናን በተገኙበት በከፍተኛ ስነ ስርዓት በዓለ ሲመቶን ፈጽማለች። ይህንንም ዕለተ ሲመት ለ11ኛ ጊዜ ዛሬ እያከበርን እንገኛለን። በረድኤቱም ጠብቆ ከዚህ ስላደረሰዎት ክብርና ምስጋና ለእርሱ ይሁን እያል በድጋሚ እንኳን አደረሰዎትም እላለሁኝ። በዓሉን ስናከብር ለዚህ ያበቁንን ነገስታቱን ሊቃውንቱንና ምእመናኑን እየዘከርን ነው። በእነሱ ጥረት ነው
ቅድስት ቤተ ክርስቲያናችን በዓለም ጎልታ እንድትታይና የዓለም አብያተ ክርስቲያናት ምክር ቤት መስራች የሆነችው ስለሆነም አባቶቻችንን ደግመን ደጋግመን እናመሰግናለን። ቸርነቱ የባህሪው የሆነ አምላክ አማልክት እግዚአብሔር ነፍሳቸውን በአጸደ ገነት እንዲያሳርፍልንም የዘወትር ጸሎታችን ነው። ሁለተኛው ልንረዳው የሚገባን ጉዳይ እኛስ የአባቶቻችንን አሰረፍኖት ተከትለን ህገ ቤተ ክርስቲያንንና ቀኖና ቤተ ክርስቲያንን ጠብቀንና አስጠብቀን ህዝባችንንና ቅድስት ቤተ ክርስቲያንን እያገለገልን ነውን የሚለውን ጥያቄ በመጠየቅና ተግባራዊ ምላሽ ለመስጠት በመዘጋጀት ነው። ባለፉት አመታት እየታዩ ያሉ ምልክቶች ግን ይህንን አያሳዩም። በርግጥ ያለንበት ዘመን የጥያቄ ዘመን መሆኑ እሙን ነው። ማንኛውም ጥያቄ መፈታት ያለበት ግን ጠቢቡ ሰሎሞን በመጽሐፈ ምሳሌ ምዕራፍ 22 ቁጥር 28 ወይትን ስራተ ዘላለም ዘአንበሩ አበዊከ አባቶችህ የሰሩትን የቀድሞውን ስራት አታፍልስ ብሎ የመከረንን ጥበብ የመንገዳችን ምርጉዝ አድርገን ህገ ቤተ ክርስቲያንንና ቀኖና ቤተ ክርስቲያንን መሰረት አድርገን እንድንጓዝ ግድ ይለናል። በዚህ መንገድ ካልሄድን የብዙዎችን ኢትዮጵያውያን ልብ እናደማለን። ምንም እንኳን መስራቿ ኢየሱስ ክርስቶስ የሚጠብቃት ቢሆንም በልዩ ልዩ መንገድ ቤተ ክርስቲያንንና ከነህጓና ከነስርዓቷ ለትውልድ ለማስተላለፍ እንቸገራለን። የታሪክ ተጠያቂነትንም ያስከትላል፣ ትውልዱም ይጠይቀናል። በመሆኑም የቅድስት ቤተ ክርስቲያን በዓል የሆነውን ሲመተ ፍትርክና ስናከብር የፍቅረ ሲመትንና የአፍቅሮ ነዋይን ልብስ አውልቀን ጥለን በኃይል በስልጣን በገንዘብ በዘመድ አዝማድ በነገድ በቋንቋ በመሳሰሉትና በእኛ ፍላጎት ከመሆን ይልቅ በመንፈስ ቅዱስ ፈላጊነት በእሱም መራጭነት ለማገልገል መዘጋጀት ክህነታዊ ግዴታችን መሆኑን በመገንዘብ መሆን አለበት። ብፁዕ ወቅዱስ አባታችን ብፁዓን አበው ሊቃነ ጳጳሳት ክብራንና ክብራት የባህላችን ታዳሚዎች ብፁዕ ወቅዱስነቶ በአባቶቹ መንበር ከመሰየሙ በፊትም ሆነ ከተሰየሙ በኋላ ሀገራችን ኢትዮጵያንና ቅድስት ቤተክርስቲያናችንን ብዙ ፈተናዎች መከራዎች ገጥመዋታል። አሁንም እየገጠሟት ነው። የንጹሃን ልጆቻችን ካህናትና ምእመናን የገዳማውያን መነኮሳትና የነገዋ ቤተክርስቲያን ተስፋ የሆኑት ያብነት ደቀ መዛሙርት የግፍ ሞት ተጠቃሾች ናቸው። ከዚህም የተነሳ ያገልግሎት ዘመኖ የሐዘንና የሰቆቃ እንደሆነ እኛ ልጆቹ እንረዳለን። በልጆቹ በደረሰው ግፍ ሞት ስደት በዓለም አቀፍ ደረጃ ተወዳዳሪ የማይገኝለት ጸዋቶ መከራ የገዳማትና የአብያተ ክርስቲያናት መቃጠል ቅዱስነቶን እጅግ አሳዝኗል። አሁንም እያሳዘነው ነው። ብፁዕ ቅዱስነቶ በቤተ ክርስቲያን አውደ ምሕረት ወደ ፈጣሪው ሲያነቡ አስተውለናል። አምላካችን እግዚአብሔር እንባዋትን ተቀብሎ ለሀገራችን ምሕረት ለቤተ ክርስቲያናችን ተቋማዊ አንድነት ለሕዝባችን ሰላም እንደሚሰጠን እናምናለን። ነቢየ እግዚአብሔር ዳዊት በመዝሙር 94 19 እግዚኦ በከመ ብዝሃ ሕማማ ለልቤ እንደ መከራዋ ብዛት ማጽናናትህ ነፍሴን ደስ አሰኛት እንዳለ መከራው ቢጸናብንም በቅዱስነቶና በሚመሩት በቅዱስ ሲኖዶስ ጸሎትና አመራር ተጽናንተናል። ለወደፊቱም የሚገጥሙን ችግሮች ሁሉ በቅዱስነቶ ጸሎትና አመራር በእግዚአብሔር ጥበቃና ቸርነት እንደምንሻገር እናምናለን። ይሁን እንጂ መከራው ከጊዜ ወደ ጊዜ የከፋ ቢሆንም በቅዱስነቶ ዘመነ ፍትርክና አያሌ አብያተ ክርስቲያናት ታንጸዋል። የትምህርት ተቋማት በተለይም መንፈሳዊ ኮሌጆች ተስፋፍተዋል። የማህበራዊና የልማት ተቋማትም ተገንብተው በስራ ላይ ውለዋል። በአጠቃላይ በቅዱስነቶ ህይወት የተማርናቸውን ትዕግስት፣ ጸሎትና ትህርምት፣ ጽናት ምሳሌ አድርገን ቤተ ክርስቲያናችንን በቁርጠኛነት እናገለግላለን። መጪው ዘመን የቅዱስነቶ እንባ የሚታበስበት፣ የምእመናን ሐዘንና ዋይታ የሚያከትምበት፣ በመከራ ውስጥ አልፈን የእፎይታ ህይወት የምንጎናጸፍበት፣ ያለፈውን በነበረ የምንተርክበት ዘመን እንዲሆን መልካም ምኞቴን
በመንበረ ፓትርያርክ ጠቅላይ ቤተ ክህነት ስም እገልጻለሁኝ። በመጨረሻም በትንቢተ ሶፎንያስ ምዕራፍ 1 ቁጥር 15 ይእቲ እለት እለተ መንሱት እለተ ህማም ወምንዳቤ እለተ ምማ ወሙስና እለተ ጽልመት ወቆባር እለተ ደመና ወግሜ ያቀን የአመት ቀን የመከራና የጭንቀት ቀን የመፍረስና የመጥፋት ቀን የጨለማና የጭቃቅ ቀን የደመናና የድቅድቅ ጨለማ ቀን የሚለው ቃለ ትንቢት መፈጸሚያ እንዳይሆን ወደ እግዚአብሔር እንጩህ። የቅዱስነቱ ጸሎት ይርዳንና ወደ ራሳችን ተመልክተን ሁላችንም ንስሐ እንግባ። እኛ የምንኖረው ቤተክርስቲያን ስትኖር ነውና ቅድሚያ ከራስ በላይ ለቤተክርስቲያን ብለን በቁርጠኝነት የተግባር ሰው እንድንሆን በታላቅ ትህትና ያሳሰብኩ ለብፁዕ ቅዱስ አባታችን ረጅም እድሜና ጤና እመኛለሁ። በድጋሜ እንኳን ለ11ኛው በዓለ ሲመቶ አደረሰው። የቅዱስነቱ ብራኬ ይድረስልን።